ሰላም ጤና ይስጥልን ተመልካቾቻችን እንደምን ዋላችሁ ይህ የምክረ ህግ ፕሮግራማችን ነው የምክረ ህግ ፕሮግራማችን ዘወትር ሮቡ ከቀኑ 7 ሰዓት እስከ 8 ሰዓት እንዲሁም ቅዳሜ ከምሽቱ 2 ሰዓት እስከ 3 ሰዓት በድጋሚ እንዲሁም ሰኞ ከሰዓት 11 ሰዓት እስከ 12 ሰዓት የሚቀርብላቸው የንቃተ ህግ ፕሮግራማችን ነው በዛሬው የንቃተ ህግ ፕሮግራም ይዘ የቀረብ ነው አርእስት ባለፈው በሳምንት ቃል በገባ ነው መሰረት በክፍል ሁለት እንመልሳለን ያልነውን የተሻሻለውን የፌዴራል የገጠር መሬት አጠቃቀም አስተዳደር አዋጅን በተመለከተ ከዚሁ ከስቱዲዮ ማብራሪያ የሚሰጡልን ጠበቃና የህግ አማካሪ በሪሁን አዱኛ እዚሁ አብረውን ይገኛሉ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን ከመሸጋገሪው በኋላ እንመለሳለን ምክረ ህግ ህግን ለማወቅ ከተጠያቂነት እንደማያድን ያውቃሉ ራስዎን ቤተሰቦንና የንግድ ድርጅትዎን ከህግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ህግ በሀገራችን ጸንተው በሥራ ላይ የሚገኙ አዋጆች መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በህግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ህግ በዕለት ተዕለት ግንኙነቱ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ሕግ ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመሥራት ምርትና አገልግሎትን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትረረቡ ከቀኑ 7 ሰዓት እስከ 8 ሰዓት በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል ምክረ ህግ በፍሳ ማስታወቂያ ሥራ በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ህግ ፕሮግራም አብረውን ይስሩ ምክረ ህግ በስልክ ቁጥራችን 0911 78 5404 ይደውሉ ምክረ ህግ ወደ ውይይታችን እንመለሳለን ተመልካቾቻችን ጠበቃና የህግ አማካሪ በሪሁን አዱኛ እንግዲህ በድጋሚ በሁለተኛ ሳምንት እዚህ ስቱዲዮ ቀርበው ማብራሪያ ለመስጠት ፍቃደኛ በመሆኑ በተመልካቾቻችን ስም ምስጋናችን ላቅ ያለ ነው መልካም እንግዲህ ጠበቃና የህግ አማካሪ በሪሁን አዱኛ እንዲሁም የሽጥላ ሀይሉ እና ኢዮስያስ ደምሴ በዚሁ በባህር በጥብቅና ስራ እየሰራችሁ ያላችሁ እንዲሁም በቅርቡ ደግሞ በአዲስ አበባ ግልጋሎት እየሰጣችሁ የምትገኙ ጠበቆች ናችሁ እንግዲህ ለሙያውም አንቱ የሚባል ልምድ ያላችሁ የምክረ ህግ ማጋዥ በመሆናችሁ በድጋሚ ምስጋናችን ለሁሉም ለፈርማችሁ ምስጋናችን ላቅ ያለ ነው ባለፈው ሳምንት እንግዲህ ያየናቸውን ለማስታወስ ለተመልካቾች አዋጅ ቁጥር 1324 ህዝባር 16 ከነሐሴ 8 2016 ጀምሮ በስራ ላይ የዋለው የገጠር መሬት አስተዳደርና አጠቃቀም አዋጅ ከቀደመው አዋጅ ቁጥር 256 ህዝባር 97 ምን አዲስ ነገር ይዞ መጣ ከሚለውን ስናይ ለመሻሻል ምክንያት የሆኑት ምንድናቸው የሚለውን እንዲሁም ደግሞ በአዋጁ በትርጓሜ ደረጃ አስተዳደራዊ ውሳኔ ቀድሞ በቀደመው አዋጅ ያልተሰጠ በዚህኛው አዋጅ ግን የተሰጠ አስተዳደራዊ ውሳኔ ምን ማለት ነው የሚለውን አይተናል እንዲሁም መሬት የሚገኝባቸው ሁኔታዎች በዚህ አዋጅ በምን ተቀምጠዋል የሚለውንም ማብራሪያ ሰጠዋል ውርስን በተመለከተ አዋጁ ምን አዲስ ነገር ይዞ መጣ የሚለውን ከስጦታ እና ከብድር ጋር እንዲሁም መሬት ለሽያጭ ይውላል አይውልም የሚለውን ማብራሪያ እየሰጠን ባለንበት ሰአት ሰአት ስለገደበን የተመልካቾቻችንም ስልክ በመሀል ስንቀበል ስለነበር እዚህ ላይ ነበር ያለፈው ሳምንት ፕሮግራማችን የነበረው ዛሬ እስኪ እንግዲህ ባለፈውን ቀጥልና መሬትን በጋራ ማልማት ከሚለው ብንጀምር መሬትን በጋራ ማልማት ምን ማለት ነው እንግዲህ ለተመልካቾች ባለይዞታዎች መሬታቸውን ለማልማት በመሬታቸው ለመጠቀም አቅም ያንሳቸውና ከሌሎች ባለሀብቶች ጋር መጠቀም ይችላሉ የሚል ድንጋጌ ያካቷል ና ይህ ድንጋጌ ተፈጻሚነቱ እስከምን ድረስ ነው ተፈቅዷሉ በጋራ ማልማት ሲባል እስከምን ድረስ ነው እንግዲህ የአዲስ ዋጅ ዟቸው ከመጣ ጉዳዮች ውስጥ አንዱ መሬትን በጋራ ማልማት ከባለ ሀብት ጋር በጋራ ማልማት የሚለው ነው ይሄ ምን ማለት ነው በአዲስ መልኩስ እንዴት ነው የመጣው የሚለው ከዚህ በፊት የነበረው የፌዴራል የመሬት አስተዳደርና አጠቃቀም አዋጅ 456697 የምንለው በጋራ ስለማልማት የሚለው ነገር አልነበረም ከዛ በኋላ ሙሉ ለሙሉ አይቻልም ነበር የሚለው ማለት ነው ባይ ማለት ዝሮ ያልተፈቀደ ነገር እንደ ተከለከ አሰራር ያልተፈቀደ በህግ ያልተደነገገ ነገር እንደ ተፈቀደ አይቆጠርም ስለዚህ ከሞላ ጎደል የተፈቀደዋል ብለህ በህግ አሰራር የምትሰጠው አልነበረም አሁን በግልጽ በአዲስ አዋጅ መሬትን ኢኮኖሚያዊ ጥቅም በሚሰጥ መልኩ አርሶ አደሩ የራሱን መሬቱን እንደ ካፒታል አስይዞ ባለሀብቱ ደግሞ ካፒታል ወይም ፋይናንስ አምጥቶ በጋራ ማልማት ይችላሉ ማለት ነው ይሄ ማልማት ስንል መታወቂያ ያለበት ለተፈቀደው አላማ በመሬት አጠቃቀም በተፈቀደው አላማ መሰረት ነው ማልማት የሚቻለው ማለት ነው ስለዚህ አርሶ አደሮች ለእርሻ የተሰጣቸውን መሬት ከባለሀብት ጋር ሆነው በሼር መስረታው በእውቅና ተሰጦ በመሬት አስተዳደር ተመዝግቦ በጋራ ቢያለሙት የበለጠ ዘመናዊ እርሻ ሊጠቀሙ ይችላሉ ግባቶችን በቀላሉ ይጠቀማሉ ካፒታሉን በቀላሉ ስለሚያመጣ ባለሀብቱ ካፒታል አመጣ ማለት ማሽነሪ ሊያመጣ ይችላል እንደ ትራክተር ነገር ስለዚህ ያን ሼር አድርገው በጋራ አስመዝገው ሊያለሙ ይችላሉ ነው ይሄ የአርሶ አደሩ መሬት እንደ ኢኮኖሚ ጥቅም ተያዘለት ወይም የኢኖሚ አቅሙን ከፍ መዋጮ ካፒታል ኮንትሪቢሽን ተያዘለት ማለት ነው ስለዚህ አንድ ጥሩ ነገር ነው ተብሎ ሊወሰድ ይችላል ማለት ነው ከዚህ ላይ አሁን መሬቱ ላይ ሆቴል ገንብተው በጋራ መጠቀም ይችላሉ ማለት ነው ከአርሶ አደሩ ጋር ባለሀብቱ መጥጦ ሆቴል ገንብተው ይሰራሉ ማለት ነው ደ የተቀመጠ ገደብ ሳ አሁን ስነሳ ሲነሳ በተፈቀደው የመሬት አጠቃቀም ፕላን መሰረት ያልኩት እዚህ ላይ ይመጣል ማለት ነው። ለተፈቀዱ ስራዎች ነው እንጂ ለእርሻ የተሰጠ አሁን የመሬት አጠቃቀም ቅድ ላይ ስናየው በኋላ ምን ነገሮች ይኖራሉ። ሁሉም መሬት በተመጠነ መልኩ ጥቅም ላይ እንዲውል ለማድረግ ለርሻ ለኢንዱስትሪ ለከተማ ልማት ለተለያየ ለቤት መስሪያ እየተባለ የመሬት አጠቃቀም ይወጣለታል ማለት ነው ለደን ልማት ሁሉም ተለይቶ ተብሎ ይታሰባል ስለዚህ ለእርሻ ተብሎ የተሰጠው ቦታ ላይ ከባለሀብት ሀብት ጋር በጋራ ማለማት ይቻላል ሲባል ሆቴል መገንባት ይቻላል ማለት አይደለም ስለዚህ ለሆቴል ለሎጅ ተብሎ የተለዩ ቦታዎች ይኖራሉ እዛ አካባቢ ያለ አርሶአደር ከሆነ ሌላ አሰራር ነው የሚኖረው ወይ አብሮ እንዲ ለማ ሆቴሉ ልክ እንትን ሊል ይችላል ሊፈቀድ ይችላል ወይ ደግሞ ለህዝብ ጥቅም በሚለው መርህ ተነስቶ በካሳ መልኩ ትክ ቦታ ተሰጦና ሊሰራ ይችላል ስለዚህ ለተፈቀደው የመሬት አጠቃቀም በተፈቀደው ልክ ማለት ነው በመሬት አጠቃቀም እቅድ መሰረት ነው ስለዚህ አሁን እንጂ ተብሎ ዝም ብሎ የእርሻ መሬት ተነስቶ ለሆቴል ለኢንዱስትሪ ለሪል ስቴት እያልክ የምትሄደው አይደለም ማለት ነው የመሬት አጠቃቀሙ መሰረት አድርጎ ነው ከባለሀብት ጋር ማለት ይቻላል በቦታው ላይ አሁን ለምሳሌ አርሶ አደሩ ንብ ማነብ የሚል እቅድ ቢኖረው ይሄም እንዳንድ እንትምት ይታያል ማለት ነው ለአላርሶ አደሩ ለዛ መሬት ለዛ አካባቢ በተፈቀደው የመሬት አጠቃቀም ፕላን መሰረት ብቻውን አርሶ አደሩ ቢያለማ የአቅም ጥረት የፋይናንስ ጥረት የቴክኖሎጂ የእውቀት የተለያዩ እንትኖች ይኖራሉ አይደል ሀብቱ ጋር በተፈቀደው ፕላን መሰረት ሲጠቀም ቴክኖሎጂ ዞለት ሊመጣ ይችላል ባለሀብቱ ባለሙያ ሊቀጥሩ ይችላሉ ማለት ነው እውቀት ይመጣል ማለት ነው ማሽነሪ ቅድም እንዳልኩት እንደ ትራክተር ሌሎችም ማነብ ከሆነ ዘመናዊ እንትኖችን ቴክኖሎጂን የመጠቀም ዘመናዊ ቀፎ ስለዚህ እነዚህን ቴክኖሎጂ ለማንባትያለማደሩ አቅም ስለማይፈቅድ በጋራ ግን አዋጥቶ የእሱ መሬት ይገመትለታል ያ ባለሀብቱ ደግሞ ይገመታል ሸራቸውን በዛ ልክ አርገው በዘላቂነት በተፈቀደ ውቅድ መሰረት መጠቀም ይቻላል ማለት ነው መልካም እንግዲህ በጋራ ማልማት የሚለውን ከዚህ ካየን ባለፈው ብድርን በተመለከተ መሬትን ለብድር ዋስትና ማስያዝ ተፈቅዷል በዚህ አዋጅ ብለናል ና ከምን አንጻር ነው የተፈቀደው የሚለውን እስቲ ዘርዘር ስላላደረግ ነው እሱን ብድርን በተመለከተ ጥሩ ይሄኛውም ሌላኛው የመሬትን ዋጋ ወይም ደግሞ ኢኮኖሚያዊ ጥቅም የመጨመር ዝንባሌ ይዞ የወጣ ድንጋዬ ከምንላቸው ውስጥ ነው እስካሁን ያልነበረ በነባሩ ህግ ማለት ነው በነገራችን ላይ እነዚህ ከባለ ሀብት ጋር በጋራ ማልማት ለብድር ዋስትና አድርጎ መስጠት ሌላም አሁን በመሬት ላይ የተፈራ ንብረት መሸጥ የምንላቸው ሀሳቦች በአማራ ክልል የገጠር መሬት አጠቃቀም አዋጅ ቀደም ብለው ወጥተዋል ከ209 ጀምሮ ይሄ አዋጅ ምንድነው የፌዴራሉን ረቂቅ ነበረ ድራፍት ስለነበረ የፌዴራሉ ከ 27 አንስቶ ረቂቅ ሆኖ የቆየ ህግ ነው ይሁን የወጣው ና ከዛ ላይ አንዳንድ ሀሳቦችን በመውሰድ ወጥቶ የቆየ ነው ተግባራዊነቱ ግን በተለያየ ምክንያት ያው ተግባራዊ ሆኗል ተብሎ አይታሰብም ባየው ለምሳሌ ለብድር ዋስትና መሰጠት ስለዚህ በአማራ ክልል በአዲስ መልክ እንደመጣቀደም ሲልም ወጥቷል ተግባራዊነቱ ነው እንጂ አሁን የፌደራሉ ሲወጣ የዞት ይወጣው የፌደራሉ አዋጅ አንቀጽ 15 ላይ ይሄን ዝርዝር ነገሮች ያስቀምጣል ስለዚህ ለብድር ዋስትና አድርጎ መስጠት ይቻላል ሲባል ባለፈውም እንዳነሳ ነው አርሶ አደሩ መሬቱን በተፈቀዱ የፋይናንስ ተቋማት ላይ ማስያዣ አድርጎ ብድር መበደር ይችላል ማለት ነው ምን ማለት ነው ይሄ ዝርዝር ህግ እንደሚወጣ አዋጁም ላይ አንዳንድ ዝርዝር ነገሮች ተቀምጠዋል የመሬቱ እንዴት እንደሚተመን ምን ያህል ቃዳ መሬት ምን ያህል ብር ዋስትና ሊያዝበት እንደሚችል አጠቃላይ የመቸ ሊመለስ ይችላል ብድሩን መክፈል ባይችል በምን አግባብ ሊመለስ ይችላል መሬቱ የሚሉትን ነገሮች ሁሉ የያዘ ዝርዝር ህግ አለ ከፋይናንስ ተቋማት ጋር ሆኖ ደግሞ በዝርዝር ሊወጣ የሚችል መመሪያዎች ደንቦች እንደሚኖሩም ያመላክታል ያ ነው እዚ ላይ ደግመን የምናነሰው አሁንም ብድር ማስያዝ ይቻላል ሲባል ልክ ቤትን አሲዞ መበደር እንደሚቻለው መኪናን መበደር እንደሚቻለው ሌላም ንብረት አሲዞ መበደር እንደሚቻለው አሲዞ መበደር ማለት እደው መክፈል ባይቻል መሬቱን አጠቃላይ ልክ ቤቱን ተሽጦ ባንካውም ብድሩን መክፈል ያቃተውን ሰው ጨረታ አውጥቶ ቤቱን ሽጦ ያስተላልፋል እንደዛ ማለት አይደለም አዎ ባለፈውም እንዳነሳ ነው ይልቁንም ብድሩን በውሉ በተቀመጠው ጊዜ ገደብም አለው በዛ ጊዜ መሬቱን ወይ ራሱ ፋይናንስ ተቋሙ ይዞ ወይ አከራይቶ ወይ እያሳረሰ ሊጠቀም ይችላል ብድሩን ኮሌክት ያደረጋል ነው ጊዜ ማለት ላይ የተቀመጠ ከኪራይ ወደ ሰላሳ አመት ወይም ምናምን በጋራ ማልማት አንቀጽ 15 ላይ ማየት እንችላለን አዎ እሱ 10 አመት ሲሆን አመት ለቋሚ ተክሎች ሲሆን ብሎ ያስቀመጠ አለ ማለት ነው ስለዚህ አንቀጽ ላይ ዝርዝር ድንጋጆች አሉ እዛ ላይ ማየት ይቻላል በ በብድር ወይም በዋስትና እንዴት መያዝ እንደሚችል ዝርዝር እንትኖቹ አንቀጽ አንድ ላይ መብቱን ያስቀምጣል ማስያዝ እንደሚቻል ሁለተኛው ላይ ለኢኮኖሚ ምንድን ነው የሚለው የገጠር መሬት የመጠቀም መብትን በአበዳሪዎች የሚሰጡት የብድር መጠን የተበዳሪ እቅዶች ሊያሳካ የሚችሉት እና እነዚህ አጠቃላይ የመሬቱን አጠቃቀም የመሬቱን ሀብት ግምት ውስጥ ባስገባ መልኩ ማበደር እንደሚቻል ወይም ደግሞ በብድር ማስያዣ አድርጎ ገንዘብ ማግኘት እንደሚቻል ያሳያል ብድር ባለመመለሱ ምክንያት አበዳሪው የመጠቀመበቱ ከ10 ዓመት ሊበልጥ አይችልም ብሎ ያስቀምጣል ስለዚህ አመት የፋይናንስ ተቋሙ ለ ዓመት ብሎ ሊይዘው ይችላል ከዛ በመለስ ለ ዓመት ለ ብሎ ሊይዘው ይችላል ከፍተኛው ነው ማለት መልካም እንግዲህ ይህም አንዱ እሰዮ ሁላቸው ላይ በግልጽ ማስቀመጥ እንደሚችሉም ያስቀምጣል የብድር እሱ እንግዲህ ይሄ የፋይናንስ ውል ራሱን የቻለ ውልም ስለሚኖራቸውፋይናንስ እነዚህ ማይክሮ ፋይናንሶች የራሳቸውን ህግ ያወጣሉ ተብሎ ይታሰ አንዳንድ ወረዳዎች የደረሱ የባህር ዛፍ ተክሎችን በዋስትና የማይክሮ ፋይናንሶች በዋስትና እየሰጡ እንደቆየ ይታወቃል በዚህ በአማራ ክልል እንግዲህ ይሄ ዝርዝር ወጧል አልወጣም የሚለውን እሱን በምን አግባብ እንደሚሄዱ እንግዲህ አሁን የአማራ ክልል በዚህ በፌዴራሉ ደረጃ የወጣውን አዋጅ መሰረት ተደርጎ የአማራ ክልል የመሬት አዋጅም ይሻሻላል ተብሎ ይጠበቃል በስራ ላይም ናቸው የሚል መረጃ ነው ያገኘ ነው የአማራ ክልል የመሬት አዋጅ 252 ህዝባር 29 ለማሻሻል ማለት ነው ጥሩ ለብድር ዋስትና ይህን ካልነ በመሬት ላይ የተፈራ ንብረትን በሽያጭ ማስተላለፍን በሚል ደግሞ አንቀጽ 16 አንድ አዲስ ነገር ይዞ መጧል እና ሽያጭ ማለት መሬት የመንግስትና የህዝብን የሚለውን የህገ መንግስታችን አንቀጽ አርባ እና ተከታዮችን ድንጋጌ አይጋጭም ወይ እንደው ከዚህ አንጻር ሽያጭ የሚለው በምን አግባብ ነው የሚታየው ጥሩ ከህገ መንግስቱ ጋር ኖርማሊ አይጋጭም መጀመሪያም ቢሆን ህገ መንግስቱም ቢሆን የሚለው ምንድነው አንድ ሰው አንቀጻርባ ላይ አንድ ሰው በመሬቱ ላይ ያፈራውን ቋሚ ሀብት ወደ ሌላ ሰው የማስተላለፍ መብት እንዳለው ይደነግጋል የሚከለከለው ምንድነው መሬቱን መሸጥ መለወጥ ነው ቫሊዩ አድ መሬትን መሸጥ መለወጥ ነው እንጂ የሚከለከለው በመሬቱ ላይ ያፈራውን ንብረት መሸጥ መለወጥ ስለሚፈቅድ ይፈቅድ ህገ መንግስቱ ከህገ መንግስቱ ጋር ቀጥታ ይጋጫል ብሎ መውሰድ አይቻልም ማለት ነው መልካም ስለዚህ ከህገ መንግስቱ ጋር አይጋጭም ካልነ አሁን በመሬቱ ላይ አንድ ኖስ ከተማ ነው ወይም ኖስ ቀበሌ ነው እንበል የገጠር መሬት ነው ብለን መኖሪያ ቤት ሊሰራ ይችላል በአርሶ አደሩ ስለዚህ ያን መኖሪያ ቤት አሲዞ ማን ነው ያን መኖሪያ ቤት መሸጥ አይችልም ወይ አሁን በዚህ ከዚህ አንጻር መኖሪያ ቤቱን ልሽጥ አለ ስለዚህ እንዲሸጥ ተፈቅዶለታል በዚህ በአዋጁ መሸጥ አይችልም የ የአዋጁ መንፈስ በመሬት ላይ የተፈራ ንብረትን መሸጥ ይቻላል ሲል ዝርዝር ነገሮችን ያስቀምጣል ግንባታዎችን ቋሚ ተክሎችን እያለ ይዘረዝራቸዋል ግን ዝቅ ብሎ ዘው አዋጁ ላይ ዝርዝር ነገር ሲያስቀምጥ እነዚህ ነገሮች መሸጥ የሚቻለው የመሬት አጠቃቀምን እና እቅድን መሰረት በማድረግ ነው የመሬት አጠቃቀም እቅድ ምክንያቱም ሽያጭም ቅድም ዋስትና ያልነውም ከላይ ከባለሀብት ሀብት ጋር አብሮ ማልማት የምንላቸውን በሙሉ እየተመዘገቡ መሬት አስተዳደር እያወቃቸው የመንግስት አካል እያወቃቸው የሚተላለፉ ስለሚሆን በዚያ አግባብ ከአንዱ ወደ ሌለው ለማስተላለፍ ህጋዊ አሰራሮችን ለመከተል ያመች ዘንድ በቁጥጥሮች ይኖራሉ ማለት ነው ያ ቁጥጥር የሚደረግባቸው መንገዶች ተብለው ከተቀመጡት ነገሮች አንዱ የሚያስቀምጣቸው የመሬት አጠቃቀም እቅድን መሰረት ባደረገ መልኩ ነው ሁልጊዜ መርሳት የሌለብን ማለት ነው ስለዚህ የመሬት አጠቃቀም እቅድን መሰረት ያደረገ ነው ስንል በተፈቀደው ልክ ነው የሚሆነው ማለት ነው ስለዚህ ተብሎ የሚታሰበው እንግዲህ እያንዳንዷን መሬት መንግስት ለቤት መስሪያ ከሆነ ለቤት መስሪያ ከተቻለ ፕላን አውጥቶ ይሰጣል ማለት ነው ለደን ልማት የሚሆነው ለደን ልማት ለእርሻ የሚሆነው ለእርሻ ለአትክልቶች ለቋሚ አትክልት የሚሆነው እያንዳንዱ መሬት ተለይቶ ይሰጣል ተብሎ ነው የሚታሰበው ለቤት መስሪያ ተብሎ በተሰጠው ላይ መሸጥ ይችላል ይሸጣል መሸጥ ላይም ይላል ለቤቱ አጠቃቀም በሚበቃው ልክ ለመውጫ ለመግቢያ ለጭስ ቤት ለምን ምን በአርሶ አደርነት ከሆነ ምናልባትም ለከብቶች በረት ምናም እንዳጠቃቀሙ አይነት ለሚበቃ አገልግሎት መውጫ መግቢያውን ጨምሮ ይላል አዋጁ ላይ ማለት ነው የተሰራው ቤት በዚያ ልክ እንዲጠቀምበት ቤቷን ብቻ አሁን አንዳንድ ውዝግቦች ነበሩ ዝም ብሎ ቤቷን ብቻ ወይ ጣራና ግድግዳው የምንለው የሚባል ነገር ነበር እና አሁን ያ ኢኮኖሚያዊ ጥቅሙን ማጣት የለበትም ቤቱም ከሰራው ንብረት ቫሊዋድ ካረገበ ግንባታ ከገነባ በተፈቀደው ፕላን ልክ ይሁን እንጂ መሸጥ ይችላል ነው ለዚህ ጥሩ እንትን የሚሆነው ምንድ ነው ለምሳሌ የቀበሌ ማዕከላት የሚባሉ አለው አሁን በአዲሱ አዋጅም ቀደም ብሎም እያንዳንዱ የገጠር ማዕከል የቀበሌ ማዕከላት እንዲኖሩት ይፈለጋል አይደል በነዚያ ማዕከላት ላይ የሚኖሩ የቤት መስሪያ ቦታዎችም አጠቃላይ የተለያዩ አገልግሎት የሚውሉትም ፕላን ይኖራቸዋል ልክ እንደ ከተማው ማለት ነው አሁን እዛ ላይ የተፈራውን ቤት መሸጥ ይቻላል ፕላን አለው ቀበሌ አውቆት የመሬት አስተዳደር አውቆት ይመዘገባል እንደማለት ነው ስለዚህ እሱም መሰረት ያደረገ ነው ቋሚ አትክልትም በተመሳሳይ ለቋሚ አትክልት በቃ በመሬቱ አጠቃቀም ቋሚ አትክልት የሚፈራበት ሆኖ ቋሚ አትክልት ካተከለበት አትክልቱን መሸጥ ይችላል ማለት ነው ከነ መሬቱ እንደዛ ነው የሚያሳየው ያ ግን በእያንዳንዱ ነገር በመሬት አስተዳደር እውቅና መሰረት እንደሚከናወን ነው የሚያሳየው ማለት ነው ስለዚህ የመሬት አስተዳደር የሚያወጣውት ወደፊት የሚወጣው የወስነዋል ማለትነውይህን ህግ የሚያስፈጽም ደብ አዋጅ እየወጣ ሲመጣ የክልል አዋጆች አሁን ይሄ የፌዴራሉ አረን ለምሳሌ የአማራ ክልል ብንወስድ ይሄን ህግ መሰረት አድርጎ ዝርዝር ህግ ማውጣት ይጠበቅበታል ውክልናም ተሰጥቶታል ይላል አዋጁ ማለት ነው ያንን መሰረት አድርገው ደግሞ ደንብ ይወጣል የክልሉን ከዛ መመሪያዎች ይኖራሉ ስለ እያንዳንዱ ነገር አሁን ቅድም ብድር ብንለው ለብድር ከባለሀብት ሀብት ጋር በማልማትም ብንለው በመሬት ላይ የመሸጥንም ብንላ እኒህን ሊያስፈጽሙ የሚችሉ ዝርዝር ህጎች ያስፈልጋሉ በመረ ደረጃ አዋጁ ፈቅዷል መሰረታዊ ነገሮችን አሟልቶ ማለት ነው ከዚህ አዋጅ በዚህ አዋጅ የተሰጡ መብቶችን መቀነስ አይቻልም መጨመር ግን በዝርዝር ለማስፈጸም የሚቻል ከአዋጁ ጋር ሳይቃረን ዝርዝር ህጎች ስለሚወጡ ያኔ ነው ካልሆነ አንዳንዱ የአፈፃፀም መመሪያ ህግ ከለለው መብቱ ተንጠልጥሎ ነው የሚቀረው ብለን ልንወስድ እንችላለን ማለት ነው ክልሎች ይህን ያወጡትን አዋጅ በስራ ላይ ያለውን አዋጆቻቸውን ዚህ የመሬት አጠቃቅም አስተዳደር አዋጅን ክልሎች በፍጥነት ሳያሻሽሉ ጊዜ ቢፈጁ ክርክሮች ወይም አሁን ለአሁን ለባለ ይዞታዎች ለአርሶ አደሮች በዚህ አዋጅ ላይ የተሰጡት መብቶች እንዴት ነው ተፈጻሚ የሚሆኑት ዙሮ ዝሮ እንግዲህ አዋጁ የአዋጁ ተፈጻሚነት ሲቀመጥ ይህ አዋጅ በሁሉም የሀገሪቱ ክፍል ተፈጻሚ እንደሚሆን ያሳያል አንቀጽ ሶስት የአዋጁ ተፈጻሚነት ተብሎ ሲቀመጥ ይህ አዋጅ በኢትዮጵያ ውስጥ በሚገኝ በማንኛውም የገጠር መሬትና በከተማ ክልል ውስጥ ያሉ በክልሎች እና በከተማ አስተዳደሮች ውስጥ የተወሰኑ የገጠር ቀበሌዎች በማንኛውም የኢትዮጵያ ገጠር ውስጥ ፕላስ ከተሞች ውስጡ ነው በከተማው ክልል ሆነው ግን በገና አርሶ አደሮች ያዟቸው መሬት ክልል ተካለው አርሶ ይኖራሉ ፖቴንሻሊ የከተማው መስፋት ታሳቢ ተደርጎ ባህር ብንወስደው በባህር ዳር ከተማ ውስጥ ያሉ የገጠር ቀበሌዎች አሉ እንደዛ ማለት ወይ ከተማው ውስጥም ያሉ አርሶ አደሮች አሉ በተለያየ ምክንያት እያረሱ የሚጠቀሙ ገና አርሶ አደሮች አሉ ውስጥ ላይ ያሉት ማለት ነው እነሱን ጨምሮ ተፈጻሚ ይሆናል ስለዚህ አዋጁን ለማስፈጸም ክልሎች ተሎ ህግ ማውጣት አለባቸው ግን ይህ ዋጅ ተፈጻሚ ይሆናል ስንል ግን እንቅፋቶች ይገጥሙታል ማለት ነው ዝርዝር አሁን ዝርዝር ህግ የሚያስፈልገው ላይ ችግሮች ይገጥማሉ ግን መሰረታዊ ነገሮች ለምሳሌ ስጦታ ለማድረግ ውርስ ለመውረስ ምናምን ከሆነ ዝርዝር ህጎች ማን መውረስ እንዳለበት ለማን መስጠት እንደሚቻል እንዴት እንደሚተላለፍ ስለሚያስቀምጥ እነሱ አሁን ተግባራዊ መሆን ይችላሉ ማለት ነው ኖርማሊ ግን አንዳንዶቹ ዝርዝር ህግ የሚጠይቁት ጉዳዮች ከዚህ ተነስቶ ዝርዝር ህግ ካልወጣ ችግር ይሆናል ማለት ነው አፈጻጸሙ ይዘገያል ማለት ነው ይሄ እንግዲህ የመንግስት ግዴታ ነው የሚሆነው ማለት ነው የክልሉ መንግስት ግዴታ ይሆናል ለምሳሌ ማለት ነው ፍጥነት ህግ ማውጣት ለዜጎቹ ተደራሽ ማድረግ አገልግሎቱ ተግባራዊ እንዲሆን ማድረግ ግዴታ ይሆናል ማለት ነው የመንግስት መልካም ጥሩ እንግዲህ ከዚህ አንጻር መሬት በሽያጭ እንዴት ይተላለፋል የሚለውን ካየን እንደው ከቀደመው አዋጅ የወል መሬትን በተመለከተ አዲስ ነገር ይዞ የመጣ ይኖር ይሆን የወል መሬት የወለ ተመልካቾች ግልጽ በማድረግ የወል መሬት ማህበረሰቡ የሚጠቀምበት በሚል ነው የሚቀመጠው እንግዲህ ሌላም ትርጓሜ ካለው ጨምረው የወል መሬትን በተመለከተ ምን አዲስ ነገር ይዞ መጥቷል ያው የወል መሬት ብዙ አዲስ ነገር አለው ብለን አንወስድም ግን ግልጽ የማድረግና ዝርዝር ድንጋጌዎች የመያዙ ሁኔታዎች አሉ ስለዚህ ስለ መብቱ ወሰን የመሬቱ ማን እንደሚይዘው የይዞታ ማረጋገጫ ደብተር ማን እንደሚይዝ እንዴት እንደሚጠቀሙ ዝርዝር ነገሮች ይዟል አንቀጽ 24 እና ተከታይ ድንጋጌዎቹ ሲታዩ ከቀድሞ በተሻለ መጠን በተሻለ እንትን ዝርዝር ነገሮችን ይዟል ማለት ነው እና ለምሳሌ መሬት ቢነሳ ለህዝብ ጥቅም ተብሎ ቢነሳ የጋራ ተጠቃሚዎች በጋራ ደብተር ያላቸው ሰዎች ካሳ የማግኘት መብት ድረስ ያሳያል ወይም ደግሞ በመብቱ ማን ማን እንደሚጠቀሙ ዝርዝር ነገሮችን ያስቀምጣል ማለት ነው እና ዝርዝር ድንጋጌዎችን ይዟል ብለን ልናልፈው እንችላለን ያ መልካም እንግዲህ ክርክር የሚፈታበትን ሁኔታ በተመለከተ ከአሁን በፊት የነበረውና አሁን አዲሱ አዋጅ ይዞት የመጣ ነገር ያለ ይመስለናል ና የሚነሱ ክርክሮችን በተመለከተስ ያስቀመጠው አዲስ ነገር አለ ወይ የክርክሮችን አፈታት በተመለከተ የቀድሞው አዋጅ በሽምግልና መፍታት ይቻላል ይላል በሽምግልና አለመጋባ ሲፈጠር በሽምግልና በአካባቢው ባህል መፍታት ይቻላል በሽምግልና መፍታት ካልተቻለ ደግሞ በሽምግልና መፍታት ካልተቻለ ክልሎች በሚወስኑት የመሬት አስተዳር አጠቃቀም አዋጃቸው መሰረት ክልሎች በሚወስኑት የክርክር አፈታት ፎረም ወይም ደግሞ የክርክር አፈታት መንገድ ሊፈታ ይችላል በማለት ያስቀምጣል በዚህ መሰረት የቀድሞ አዋጆች ስናይ አንዳንድ ክልሎች በወረዳ ፍርድ ቤት ይፈታል ሊሉ ይችላሉ አንዳንድ ክልሎች በሸንጎ ሊሉ ይችላሉ አንዳንድ ክልሎች በመሬት አስተዳደር አጠቃቀም ኮሚቴ ይፈታል ሊሉ ይችላሉ እንዲህ አይነት ዝብርቅርቅ ያለ እንትን ነበር ለምሳሌ የእኛን ክልል ብንወስድ ቀደም ሲል በሸንጎ ነበር የመሬት እንትን የሚታየው እንዲ የ4 5697 መሰረት አድርጎ ማለት ነው በኋላ ለወረዳ ፍርድ ቤቶች ተሰጠ የአንዳንድ ትግራይ ለምሳሌ ትግራይ ክልል አዋጁ ብታየው ለመሬት አስተዳደር አጠቃቀም ኮሚቴ ነው የመጀመሪያው ዳኝነት የሚያየው እንዲ አይነት አሰራሮች ነበሩ ያአሁኑ ይህንን በመረዳት ይመስላል ወጥ እንዲሆን በተቻለ መጠን ሽምግልና እንዳለ ያደርገዋል አሁንም አለመግባባት በሽምግልና እንዲፈታ ጥረት ያደርጋል ያው የፍታ ቤር ስነ ህጉም ይላል አለመግባባትን በሽምግልና በርቅ መፍታት ሁልጊዜም ተመራጩ መንገድ ነው ብለን ለተመልካቾቻችን መናገር እንችላለን በዚ አጋጣሚ ምክንያቱም ይሄ ምንድነው በመካከል ግጭትን ያረቃል ስምምነትን ፍቅርን ያመጣል በተቻለ መጠን ሁለቱም ወገን ተቻችሎ ውይውን አፕሮች ያለው እንደምንለው ሁሉ ማለት ነው ስለዚህ ይሄ ይበረታታል በህጎች አለመግባታቸውን በተቻለ መጠን በሽምግልና በርቅ ቢፈቱ መልካም ይሆናል ነው የሚለው የአሁኑ ማዋጅ እንደዛ ይመስላል ይሄ በሽምግልና በርቅ የማይፈታ ከሆነ ግን ለመደበኛ ፍርድ ቤት ነው የተሰጠው ክርክሮች የሚታዩት በክልሎች የመጀመሪያ ደረጃ ፍርድ ቤት ያ ማለት በወረዳ ፍርድ ቤት ነው የሚታየው ማለት ነው ስለዚህ ስልጣኑን ወጥነት አድርጎ በሽምግልና የሚያልቅ ከሆነ በሽምግልና ያልቃል ካልሆነ ግን ወረዳ ፍርድ ቤት ክርክሩ እንዲጀምር ይፈልጋል የመሬትና ለመግባት በተመለከተ ማለት ነው ሽምግልና አሁን እንደ ቅድመ ሁኔታ ተቀምጧል ማለት ይቻላል ለዚህ ቅድመ ሁኔታ አይደለም ሽምግል የግድ ተከራካሪ ወገኖች ቀጥታ ጉዳያቸው ጋር ይበረታታሉ ነው በሽምግልና ጉዳያቸው ይበረታታሉ ይበረታታሉ እንጂ ቀጥታ ወደ ፍርድ ቤት ክሳቸውን ሽምግልና ሽምግልና ሳይታዩ ወደ ፍርድ ቤት አታቀርቡ ይሄን ትን የለው ግን ምንድነው አሁን የግልግልና አዋጅ አለ የግልግልና የ የርቅና የግልግል አዋጅ ምን ነው አላደረ ፍርድ ቤት ጉዳዮች ሲቀርቡ ፍርድ ቤቶች ራሱ አስማሚ መድበው ወደ መደበኛው ክርክር ከመካሄዱ በፊት በርቅ ሊያልቅ የሚችል ከሆነ አስማሚ ዳኛ መድበው ቅድሚያ እንዲሞክሩ የሚያስቀምጥ ድንጋጌዎች ስላለ በዛ አግባብ ሊሄድ ይችላል አዋጁ ግን ቀጥታ ፍርድ ቤት ክስ ማቅረባችልም የሚል ይዘት የለውም ሳይታይ ማለት ነው መልካም እንግዲህ ከአዲስ ነገር ብለን እንትን ካልናቸው ይርጋን በተመለከተ ይህ አዋጅ ግልጽ አድርጎ ያስቀመጠው ድንጋ ያለ ወደ አንቀጽ 64 አካባቢ ምንድን አዲስ ነገር ይዞ መጣ ይርጋ ካሁን በፊት ይርጋን በተመለከተ ግልጽነት ይጎለዋል ይባል ነበር የቀድሞ አዋች አሁን ምን አዲስ ነገር ይዞ መጣ አዎ ጥሩ በነገራችን ላይ ይርጋ ሲነሳ በጣም የመሬት ክርክሮች ላይ አወዛጋቢ ከሆኑት ጉዳዮች አንዱ ይርጋ ነው የነበረው ያው ቀደም ሲል በነበሩ ህጎች አንዴ ይርጋለ አንዴ ይርጋ የለም ህጉ የአሁለሳሌ ተመልካቾችም ግልጽ ነው ይርጋ ማለት ያው መብትን ለመጠየቅ የተቀመጠ የጊዜ ገደብ መብትን ለመጠየቅ የተቀመጠ የጊዜ ገደብ ነው በተሰጠው በዚህ ጊዜ ገደብ ካልተጠየቀ መብት በይርጋ ቀሪ ይሆናል ማለት ነው መብትን በዚህ መልኩ ያስቀራል ለአንዳንዶች ደግሞ መብት ላልነበራቸው ሰዎች የዛኛው ቀሪ ሲሆን ለሌላው ሰው መብት የሚፈጥር ማለት ነው ይርጋ እንደው በቀላሉ ማለት ነው ሊረዱት በሚችሉት መልኩ ስለዚህ የቀድሞ ህግ ለምሳሌ 13398 የምንለው የአማራ ክልል የቀድሞ ህጋችን ወይም ይሄ አሁን ተሻሻለ የምንለው የፌዴራሉ አዋጅ 45697 97 ስለ ይርጋ ምንም ስለማይል ውዝግቦች ነበሩ አንዳንዱ በአጠቃላይ በፍታ ቤት ህጉ ና ያለን ይላል አንዳንዱ መሬት የመሬት ክርክር ይርጋ የለውም የሚል ነበረ እንዲህ አይነት ሁኖ እስከ ፌዴራል ጠቅላይ ፍርድ ቤት ሰበርሰሚ ችሎት ደርሰው የተወሰኑ ውሳኔዎች እናስታውሳለን ከዛ አሁን የቅድም ያልኩት በ209 የወጣው የአማራ ክልል 5229 ። ራሱ <COM _ recharge> እሱ ስለ ይርጋ የሆነ ነገር ያስቀምጣልበወረራ በህገወጥ መንገድ የተያዘ ይርጋ የለው የሚለው በዚህ ክርክር እንኳን እስከ ደረሱ እንትኖች አሉ ስለዚህ ይርጋ በጣም አከራካሪ ከሆኑ ጉዳዮች በመሬት ጉዳይ በርካታ ጊዜ ከሚያከራክሩ ድንጋጌዎች ውስጥ ነው ይርጋ ማለት ነው ይህንን አሁን የሚቀርፍ ድንጋጌ ተቀምጧል ይወስዳለሁ ወስዳለሁ በእኔ አንቀጽ 62 ላይ ሚን ላይ አራት ላይ የመንግስት ወይም ይወል ይዞታን በህገወጥ መንገድ የያዘ ሰው ይርጋን እንደ መከራከሪያ ሊያነስ አይችልም ይሄን መነሻው ይሄ ነው የመንግስት መሬትን የያዘ ወይም ይወል መሬትን የያዘ ና በህገወጥ መንገድ እነዚህን የያዘ እንደ መከራከሪያ ማንሳት አይችልም ንስ ቁጥር ሁለት ይዞቴ ያላግባብ በሌላ ሰው ተወስዶብኛል የሚል ሰው መብቱን መጠየቅ ከነበረበት ወይም ካወቀበት ጊዜ ጀምሮ በ15 ዓመት ውስጥ ካላቀረበ መብቱ በርጋ ይታገዳል ይላል ንስ ቁጥር ሶስት ሌሎች መብቶችን ለመጠየቅ በሌሎች ህጎች የተቀመጡ የርጋ ድንጋጌዎች ተፈጻሚ ይሆናሉ። ስለዚህ ሶስት ነገሮችን አስቀምጧል ይሄ አዋጅ ማለት ነው። የመጀመሪያው የመንግስት ወይም የወሊ ይዞታን በህገወጥ መንገድ የያዘ ሰው ይርጋ እንደመከራከሪ ያለ አይችልም። ግልጽ ነው ይሄ። የመንግስት መሬት በሌላ አባባል የመንግስትን ይዞታ በወረራ ያዘ ይዞ ይዞ ይርጋ መከራከሪ ማንሳት አይችልም ማለት ነው። ይበቃ የመንግስት መሬት ክርክር ይርጋ ጊዜ ገደብ የለውም እንደማለት ነው። የሚያሳየው ያው የመንግስት መሬት በህገወጥ ወጥ መንገድ የያዘ ከተባለ የመንግስቱ ሆኖ በህጋዊ ከተሰጠ ያው የግል ሁኗል ማለት ነው ባይ ዲፎልት ይሄ ድንጋጌ የመንግስትና የወል መሬት ላይ ይርጋን መከራከሪ ያርገ ማንሳት አችልም ነው አሁን ሁለተኛው ሁለተኛው የግለሰብ መሬት ከሆነ ግን በ15 ዓመት ይታገዳል ማለት ነው ስለዚህ ግለሰቡ አንድ ሰው የሌላን ሰው መሬት ይዞ እየተጠቀመ 15 ዓመት ከሞላው ያኛው ሰው መጥቶ መጠየቅ አይችልም ማለት ነው መጥቶ መጠየቅ ሶስተኛው የሌሎች ህጎች እንደተጠበቁ ናቸው ማለት ለምሳሌ ውርስን ብናነሳ የውርስ ህግ ላይ ያለው ይርጋ እንደተጠበቀ ይሆናልሶስትና አስር የምንለው የፌራል ወራሽ ባልሆኑ ከውርስ ጋር የተያዘ ከሆነ 15 ዓመት አደለ የሚጠብቀው እንደማለት ነው ይዞታዬ ያላገባ በሌላ ሰው ተወስዶብኛል የሚል ሰው ነው የሚለው መብቱን መጠየቅ ከነበረበት ወይም ካወቀበት ጊዜ ጀምሮ በ15 ዓመት ጊዜ ውስጥ ክስ ካላቀረበ በይርጋ ይታገዳል ሌሎች ሌሎችን መብቶች በተመለከተ ሌሎች ህጎች እንደተጠበቁ ናቸው ማለት ውርስ ለምሳሌ ንስ ቁጥር ሁለት አይካተትም ማለት ውርስ የውርስ ህግ ላይ ያሉ ድርጋጌዎችስለዚህወደሶስትና ስራ መቶ ወደ እሱ እንመጣለን ስጦታም ቢሆን ከስጦታ ጋር የተያዘ አሉ ሌሎች ከዚህ ጋር የተያዙ ከሆነ በሌላው ህግ በዛው ይታያል ማለት ነው ስለዚህ ወደ ሶስት ነገሮች ከፍሎ የአሁኑ አዋጅ ይርጋን በተመለከተ ግልጽ አርጎ አስቀምጦታል ብሎ መውሰድ ይቻላል ማለት ነው ተመልካቾቻችን እየተከታተላችሁት የምትገኙት ህግ ፕሮግራማችን ነው ምክረግ ፕሮግራማችን ዛሬ ትኩረት ያደረገው የተሻሻለው የገጠር መሬት አጠቃቀምና አስተዳደር አዋጅን ምን አዲስ ነገር ይዞ መጣ የሚለውን ከዚሁ ከስቱዲዮ ማብራሪያ እየተሰጡልን የሚገኙት ጠበቃና የህግ አማካሪ በሪሁን አዱኛ ናቸው እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ከመሸጋገሪ በኋላ ስንመለስ መሬትን መሸጥ መለወጥ ምን የሚያስከትለው የፍታ ብሔርና የወንጀል ኃላፊነት አለ እንዲሁም ባለፈው ሳምንት በሰጠናቸው የስልክ ቁጥር በአጭር የጽሁፍ መልእክት በርካታ ጥያቄዎችን ተቀብለናል ለነሱ ምላሽ እንሰጣለን አብራችሁን ቆዩ ምክረ ህግ ህግን አለማወቅ ከተጠያቂነት እንደማያድን ያውቃሉ ራስዎን ቤተሰቦንና የንግድ ድርጅትዎን ከህግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ህግ በሀገራችን ጸንተው በሥራ ላይ የሚገኙ አዋጆች መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በህግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም ምክረ ህግ በዕለት ተዕለት ግንኙነቱ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም ሕግ ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመሥራት ምርትና አገልግሎትን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ከቀኑ 7 ሰዓት እስከ 8 ሰዓት በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል ምክረ ሕግ በፍሳ ማስታወቂያ ሥራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም አብረውን ይስሩ ምክረ ሕግ በስልክ ቁጥራችን 0911 78 ይደውሉ ምክረ ሕግ ወደ ውይይታችን ተመልሰናል ተመልካቾቻችን እንግዲህ አዲስ ነገር ይዞት የመጡ ሌሎች ካሉም አብረው ጨምረው የወንጀል ተጠያቂነትን በተመለከተ ትንሽ ጠንከር ያለ ድንጋጌ ይዞ መጥቷል መሬት መሸጥን መለወጥም የሸጥም የገዛም ነው የሚቀጠው ምን የሚል ድንጋጌ አስቀመጠ የሚለውን ተወሰነ ብናየው ጥሩ ተከታታይ እያነሳ ነው እንዳለው ባለፈው ሳምንትም ዛሬም አዳዲስ ነገሮችን ዞ መጥቷል ከሌለው ከድሮ ከነበሩት ህጎች የምንላቸውን እያነሳን ነው ሌሎች ምናልባት ያላነሳ ናቸው ካሉ ለማንሳት ያክል የመሬት አጠቃቀም እቅድን በተመለከተ ዘርዘር ያለ ነገር ትኩረት ሰጥቶ እያንዳንዱ መሬት በእቅድ እንዲመራ የኢኮኖሚያዊ ቫሊዩ እንዲጨምር የሚያደርጉ ድንጋጌዎችንም ይዟል አንቀጽ 28 ና ተከታይ ድንጋጌዎች ማየት ይቻላል እነሱን ከብዙን ትን ጋር ይገናኛል የመሬት እቅድ ያልናቸው ከመሬት መሸጥ መለወጥም ጋር ይገናኛል መሬትን ከባለሀብት ጋር ከማልማት ጋርም ይገናኛል መሬትን በዋስትና ሲዞ ገንዘብ ከመበደር ጋርም ይገናኛል ምክንያቱም እቅድ ከለለ የመሬት አጠቃቀም ዝርዝር እቅድ ወጥቶ ዝርዝር መመሪያዎች ከለሉ እነዚህም መሰረታዊ ነገሮች መሰረታዊ መብቶችን መጠቀም እንደማይቻልም ስላየን የመሬት አጠቃቀም የተመለከተው እቅድ እንዲወጣ ትኩረት ተሰጥቶ ዝርዝር ድንጋጌዎች ተቀምጠዋል እሱንም ልናነሳ እንችላለን ከዛ ምናልባት ለሴቶች ለአካል ጉዳተኞች ድጋፍ ለሚሹ ሰዎች ትኩረት የመስጠት የለቆ ሀጅ መሬት በሚል የሞተ ከዳና የለቆ ሀጅ መሬት በሚል ለሌላ ተጠቃሚዎች የማስተላለፉ ፍንትን ነበረ በፍጥነት የሚታየው የነበረው አሁን ግን እነዚህ አሁን የተጠቀሷቸኋቸው አካል ጉዳተኞች ህጻናት ወይም ሴቶች ኑሮ ሳይሞላላቸው ይቀርና ሊሰደዱ ይችላሉ ወደ ሌላ ቦታ ስለዚህ እነሱን መጠበቅ እንዳለባቸው አይነት ነገር ነው ያስቀምጣል ፕሮቴክት ብቻ ሳይሆን የማንኛውም ሰው ለምሳሌ በተፈጥሮ አደጋ በአካባቢው በመራቆት በችግር በተለያየ ምክንያት ቢሰደድ አካባቢውን ትቶ ይላል ስለዚህ እንደ ሁኔታዎች ይጠብቁታል እንደሚጠብቁት መሬቱ በፍጥረት እንደማይነሳ ያሳያል በተለያየ ምክንያት አሁን ባለው ለምሳሌ በተለያየ ምክንያት በግጭት በጦርነት ሚፈናቀሉ ሰዎች ነበሩ አሁን ከሌላ ለምሳሌ ከተለያየ ቦታ ተፈናቅለው የመጡ ለምሳሌ የአማራ ክልል ተወላጆች ነበሩ ብለን እንወስዳለን አዋጁ ግልጽ አድርጎ ስለሚያስቀምጥ ማለት ነው ወይም ደግሞ እኛ ክልል ውስጥ ከአንድ ዞን ወደ አንድ ዞን በጦርነት በተለያየ ምክንያት ሊፈናቀል ይችላል በድርቅ ሊፈናቀል ይችላል በተፈጥሮ አደጋ ሊፈናቀል ይችላል እነዚህም መሰረት አድርገህ መሬቱን በፍጥነት እንዳታነሳ ተመልሶ እንዲጠብቃቸው ያደርጋል ማለት ነው ስለዚህ የትኛውም አካባቢ ሰው በየትኛውም ቦታ እየኖረ በእነዚህ በምንላቸው ምክንያት ቢፈናቀል መሬቱን ዋስትና ይሰጠዋል ይህ አዋጅ ማለት ነው እሱን መሰረት ያደርጋል ስፔ በተለይ ደግሞ ለሴቶች ለአካል ጉዳተኞች ለነዚህ ትኩረት የመስጠት ነገር አለ የህግ አወጣት እንትኖች ስለዋጁ ችግር ስለማናራ አሁን አንነከውም እንጂ? የድራፍቲንግ ችግር አለ ደጋግሞ የማንሳት አንድ ድንጋጌ አሁን ሴቶች አካል ጉዳተኞች ጥበቃ ያስፈልጋቸዋል ህጻናት ሲባል አንድ ቦታ ላይ ሁሉንም የመሬት አጠቃቀም ማለት በዚህ አዋጅ የሚደረጉ ስራዎች ሁሉ ስታወርስም መሬት ስሰጥም ስታስተላልፍም የእነዚህን አካላት የሚጠብቅ አንድ ድንጋጌ ማስቀመጥ ይቻላል እና በእያንዳንዱ ቦታ የማስቀመጥ ሁኔታ አለ ትኩረት የመስጠት ይመስላል ግን ሪፒቲሽን አለ እሱ እንደ ችግር ሊወሰድ ይችላል ግን ትኩረት ሰጥቷል ብለን እንወስዳለን አዋጁን ማለት ነው ዘመናዊ የመሬት መረጃ የያዝ ስርዓትን የዲጂታላይዜሽንን ትኩረት ይሰጣል አዋጁ ዘመናዊ እንዲሆን ሁሉም ነገር ዲጂታላይዝ እንዲደረግበፌራል ደረጃም እሱ ላይ ትኩረት ይሰጣል ከዛ ውጭ ያለው የወንጀል ተጠያቂነቱን እና እንችላለን የወንጀል ተጠያቂነትን በተመለከተ አንቀጽ 62 ዝርዝር ድንጋጌዎችን ያስቀምጣል ማንኛውም ሰው የመሬትን በህገወጥ መንገድ ከወረረ የወል መሬት የመንግስት መሬት በህገወጥ መንገድ የግልን ጨምሮ ከወረረ አምስት ዓመት በሚደርስ ጽኑ ስርዓት ከአንድ ዓመት እስከ አምስት ዓመት በሚደርስ ና ከ 3 እስከ መቶ ሺ የሚደርስ እንደሚቀጣ ያሳያል ንስ ቁጥር ሁለትም በተለያየ በመሬት ላይ ጉዳት ካደረሰ ቅጣት አለ ጉዳት በይዞታ መሬቶች ላይ ባልተፈቀደ ቦታ ግንባታ መስራት ያስቀጣ አሁን ቅድም የመሬት አጠቃቀም እቅድ ከምንለው ጋር ይገናኛል ባልተፈቀደ ቦታ ግንባታ መስራት ወይም እንዲሰራ መፍቀድ ያስቀጣል ስለዚህ ግንባታውን መስራትም እንዲሰራ የፈቀደውም ሰው ሁለቱም ይቀጣል ስለዚህ አርሶ መሬታቸውን እየሸነሸኑ ለቤት መስሪያ ቦታ መስጠት ማለት ነው ባጭሩ የጨረቃ ቤት የምንለው እንዳይሆን እሱን ቢሆን ይቀጣሉ ማለት ነው ለራሳቸው በተፈቀደው ልክ ወይም ደሞ ለራሱ ለቤተሰቡ መስራትን አይከለክልም ከዛ ውጭ ግን ያልተፈቀዱ ግንባታዎችን መስራት ያስቀጣል ማለት ነው በወንጀል ሌሎች ከመሬት አጠቃቀም እቅዱ መሬትን ተጠቅሞ ጉዳት ማድረስ ያስቀጣል ሀሰተኛ ማስረጃ መስጠት በዚህ አዋጅ ላይ ቅጣት ተቀምጧል ሀሰተኛ ማስረጃ መስጠት ወይም በሱ መገልገል በእርግጥ ይሄ በዚህ ህግ ባይቀመጥም በወንጀል ህጉ ይጠየቃል ሀሰተኛ ማስረጃ ማለት በለው ተቋም ይጠየቃል ማለት ነው ሀሰተኛ ማስረጃ ወይም ደብተር ብለናል መሬትን መሸጥ የሸጠ የሸጠ ወይም የገዛ እንደሆነ ሁለቱም ይጠየቃሉ መሬትን ቅድም ከምንላቸው በተፈቀደው ልክ ግንባታ ተገንብቶበት አቋሚ አትክልት ተተክሎበት በቅዱ መሰረት ካልሆነ በስተቀር ሊያስጠይቅ እንደሚችል ያሳያል ማለት ነው ይሄ መልካም ከዚህ ከዲጂታላይዜሽን ከሚለው ድንጋጌ አንጻር እንግዲህ አንድ አንቀጽ ስንት ላይ እንደሆነ የተቀመጠ ባና ከክልል ክልል መሬት መለወጥ ይችላል የሚለው ድንጋጌም አንድ ትኩረት የሚስብ ድንጋጌ ነው ይህም ማለት እንግዲህ ጋምቤላ ክልል ያለ ባለ አማራ ክልል ካለ ባለ ይዞታው ጋር መሬቱን ሊለዋወጥ ይችላል ይላል አንቀጣ 16 ንስ ቁጥር አራት እና ልውውጥ በክልሎች መካከል መፈቀዱ በራሱ አንድ ከአሁን በፊት ያልነበረ ከዞን ዞን እንግዲህ ክልል ይኑር አይኑር በአናቅም ክልሎች አለ ከክልል ክልል በቃ ጋምቤላ ያለ ሰው አማራ ክልል ያለ ሰው መሬቱን ተለዋውጦ መጠቀም መቻሉ አንድ ትልቅ ነገር ነው ብዬ ያስባለሁ እኔ አዋጁ በነገራችን ላይ በተቻለ መጠን ባየው ልክ ይሄ ሰፋርጎ የማሰብና ሀገራዊ ሂሳብን አለው ብዬ ወስዳለሁ አንዱ ይሄን እንድንጋቂ ልናደረገው እንችላለን ቅድምም እንዳይፈናቀሉ ቢፈናቀሉ የሚጠብቃል የሚለው አገላለጽም የትኛውም ክልል ያለ ሰው ሌላ ቦታ ያለን ሰው እንዳያፈናቅል እገዛ ያደርጋል ተብሎ ይወሰዳል ስለዚህ ከዛ ውስጥ ስለዚህ በሌላ አገላለጽ ማንኛውም ኢትዮጵያዊ የትኛውም አካባቢ ተዛውሮ የመስራትን ህገ መንግስታዊ መብት እንዳለመታደል ሆኖ ነው እንጂ ህገ መንግስቱ ላይ የተቀመጠ ድንጋጌ ነው አዲስ ነገርም አይደለም በነገራችን ላይ ህገ መንግስቱ ላይ የተቀመጠውን ድንጋጌ ነው አስፍቶ እያየ ነው ብለን የምንወስደው ስለዚህ የትኛውም ቦታ መዛወርን የትኛውም ቦታ መሬት እንዲኖረ አርሶ አደሩ የትኛውም ቦታ ተዛውሮ እዚህ ሄደ ሌላ ክልል የመጣ ዚ ክል ላይ የመባልን ነገር እሱን የሚያጠፋ ነው ተብሎ ይወሰዳል ከክልል ክልል ከሆነ የሁለቱ ክልሎች የመሬት አስተዳደር ተቋማት እውቅና ሰታውት ሊቀያየሩ ይችላሉ ማለት ነው ስለዚህ ያ መሰረት ሊያደርግ ይችላል ይህ ኮ በቀላል ብንወስደው እዴ ተግባር ለምሳሌ ድንበር አለ አረ እንዴ የኦሮሚያ ና የአማራ ድንበር አለ የትግሬና ቤንሻንጉልና አማራ ድንበር ያሉ አርሳደሮች እኮ እኛ እንትን እየለየንላቸው ነው መስመር እያሰመርንላቸው ነው እንጂ እነሱ ላይ ነው የሚኖሩት አይደል ስለዚህ ሊቀያየር ይችላል አናርቀው ብዬ ነው ርቁ ነው የሚታይ መብት አይደለም እዛው ድንበር ላይ ያለው እዚህ ይሄኛው ክልል ነህ ሁለቱ ሊቀያየሩ ይችላሉ የሚዋሰኑ ቀበሌዎች የሚዋሰኑ መንደሮች ስላሉ ይሄ መብት ሲሰጥ የበለጠ የህዝቦችን አብሮ የመኖር ሁኔታ የሚጨምር ነው ብለን እንወስደዋለን ማለት ነው መልካም ጥሩ ውይይት እያደረግ ነው እስ እንግዲ በስልክ በርካታ ጥያቄዎችን ተቀብለናል እና የስልኮችን ተደጋጋሚ ጥያቄዎችን በአንድ ላይ በማድረግ ምላሽ እንሰጣለን የመጀመሪያው በጣም በተደጋጋሚ የመጣው ጥያቄ ለፈውተመልካቾች በሰጠናችሁ ስልክ በተደጋጋሚ የጠየቃችሁ ጥያቄ መንግስት ሰራተኛ መሬት መውረስ ይችላል ብላችኋል ስለዚህ የወላጆቻችን መሬት ከአሁን በፊት ጠይቀን ተከልክለናል አሁን በአዲስ አበባ እንችላለን ወይ መንግስት ሰራተኛንን መሬት እንዴት ማግኘት እንችላለን ዘርዘር ብታደርጉት የሚሉ በርካታ ጥያቄዎች ከተለያዩ ወረዳዎች ከሁሉም ከሀገሪቱ ክልሎች ተልኮልናል ና እንዲሁም የተቀመጠ ደመወዝ መጠን አለ ወይ በንግድ የንግድ ፍቃዳችን ካፒታላችንስ ይታያል ወይ ዘርዘር ብታደርጉልን እንደ መንግስት ሰራተኛን የእናት አባቶቻችን መሬት ማግኘት እንፈልጋለን ኑሯችንም እንደጉም ነው ባጭሩ እንግዲህ የሚል ጥያቄ እና አንጻር ስለ መንግስት ሰራተኛ ያለውን ጥሩ እንግዲህ ምንድነው ውርስ ድንጋጌን አንቀጽ 12 ን ስናይ ባለፈው ከዚህ በፊት ከነበረው በተለየ መልኩ የገጠር መሬትን ባለይዞታ ይዞታውን የሆነ ሰው ይዞታውን በፍታብር ህጉ የውርስ ድንጋጌዎች መሰረት ለማንኛውም ሰው ማውረስ ይችላል ነው የሚለው ለማንኛውም ሰው ደግመ እናነሰዋለን ባለ ይዞታው በኑዛዜ ሳያወርስ በሞተ ጊዜ ወይም ኑዛዜው ፈራሽ በሆነ ጊዜ የፍታቤት ህጉ ያለ ኑዛዜ የውርስ ድንጋጌዎች ተፈጻሚ ይሆናሉ ነው ስለዚህ ይሄ ድንጋጌ ወደ ነው የሚመራን ወደ ፍታቤት ህጉ ነው የሚመራን ማለት ነው እና እሱን መሰረት አድርገን ነው ልናየው የምንችለው እንግዲህ መጀመሪያ የውርሱን እንትን እንድገመው በፍታቤት ህጉ ካየ ነው ውርስ በሁለት መንገድ ሊከናወን ይችላል አንደኛው በኑዛዜ ሁለተኛው ያለ ኑዛዜ ይከናወናል በኑዛዜ የፍታቤር ህጉ 881 ቁጥር 881 እና ተከታይ ድንጋጌዎችን መሰረት አድርጎ ለምሳሌ ትልቅ ጉዳይ ስለሆነ መሬት ቤት እንዲህ አይነት ግልጽ ኑዛዜ በምንላቸው የኑዛዜ ማውረሻ መንገዶች ማውረስ ይቻላል ማለት ነው ኑዛዜ በአራት ምስክሮች ባሉበት አራቱም መነበቡን ሰምተው ሟቹ የተናዛዡ ራሱ የጻፈው ወይም ሌላ ሰው ጽፎ የአንብቦለት ጥብቅ መስፈርቶች አሉ ምስክሮቹም በሚሰሙት ቋንቋ ሆኖ መስማት ማንበብ የሚችሉ ያንን ተረድተው ምስክር የሆኑበት የሚሉ ጥብቅ መስፈርቶች እዛ ላይ ያሉትን አሟልቶ ኑዛዜ ቢፈጸም ተግባራዊ ይደረጋል ማለት ነው ስለዚህ ኑዛዜ ግን ያለ ኑዛዜ ማለት ኑዛዜው ተግባራዊ በኑዛዜ ለማንኛውም ሰው ማለት ነው ስለዚህ ኑዛዜ አሁን እዛ ላይ የምናየው ኑዛዜ ለማንኛውም ሰው ስንል ለምሳሌ የመጀመሪያ ደረጃ ወራሾችን በዝምታ መንቀል አይቻልም ወደ መንቀል ምናምን እንመጣለን ገደቦች ይኖሩታል ልጅ እያለው ልጁን በዝምታ ነቅሎ ለሌላ ሰው ቢናዘዝ ፈራሽ ይሆናል ማለት ነው ምሳሌ እንደዛ ኑዛዜው ተግባራዊ የማይደረግበት ወይ የሚፈርስበት ምክንያት ወይ ፎርማሊቲውን ያላሟላ ከሆነ ያለኑ ዛዜ በሚወረስበት ስርዓት ይወረሳል ማለት ዛዜ ወራሽን የምንላቸው ደግሞ እስከ አራተኛ ደረጃ ልጆች ወላጆች ወንድምህት አክስት አክስታጎት እያልነ እስከ ፎርዝ ዲግሪ ወይም አራተኛ ደረጃ ወራሽ ዘርዝረናል እሱም መሰረት አድርጎ ማንኛውም ሰው ያለምንም መለኪያ ይወርሳል ነው በኑዛዜመንግስት ሰራተኛ ምንበለው ነጋዴቤትኛው መንገድ አሁን እኮ ይሄ ማለት አንድ ቤት ያለው ሰው አንድ ቤት ያለው ሰው አንድ ቤት ያለው ሰው ማለት ነው አለ ለምሳሌ አንዲት ቤት ከወላጆቹ ወላጆቹ ምንድን ነው የሚባለው እንገልብጠውና ማለት ነው በጣም የአንድ ሰው ልጅ በጣም ሀብታም የሆነ አለን በል ሚሊየን በጣም ብዙ ሀብት ያለው ሰው አለ አውራሹ ወይም ወላጁ አንዲት ቤት ብቻ ብትኖረው ሌሎች ወንድምህቶቹ ዳሀብ የሆኑ እነሱ ደህናቸው ይጠቀሙበት ብሎ ካላዘነ በስተቀር አንተ በጣም ሚሊዮነር ስለሆንክ በጣም ብዙ ሀብት ስላለ ስላለ እዚች ቤት አትካፈልም አንለው ማለ በፍታ ያ ማለት እኮ ነው አሁንም መሬት ላይ በቃ እኔ ይበቃኛል ወንድሞቼ ቶ ይጠቀሙበት እኔ ያለኝ ሀብት ይበቃል ነጋዴ ነኝ እኔ በቃ ባለስልጣን ነኝ ያለኝ ሀብት ያለኝ ገቢ ስለሚበቃ እነሱ ይጠቀሙበት ካላለ ኢንክሉዲንግ ባለስልጣን ባለሀብት ምን ብትለው የሚከለክል አይደለም ስለዚህ የደሞዝ መጠንም ምንም ይሁን ምን የመውረስ መብት አላቸው ነው የመብረስ ግን እዚህ ላይ የምናነሰው ቅድም ያ ተፈጻሚነቱን ግን ጥንቃቄ ማድረግ ይሄ ከወጣበት ጊዜ አንስቶ ነው ተፈጻሚ አሁን ይህን ፕሮግራም ካዩ በኋላ ብዙ ተመልካቾች አሁን ፍርድ ቤት መጠየቅ እንችላለን ወይ እሱ አሁን ባለፈውም ስናነሰው ነበር አንድ ህግ በነገራችን ላይ ህግ ሲወጣ ፕሮስፔክቲቭ ነው ወደፊት ነው ህጉ ከወጣበት ጊዜ አንስቶ ነው ተግባራ የሚደረገው በእርግጥ ህግ አውጪው በግልጽ ይሄ ህግ ከወጣበት ከዚህ ጊዜ ጀምሮ ወደኋላም ኋላም ተፈጻሚ ይሆናል ብሎ ማውጣት ይችላል እንደዚህ አይነት አሰራር አለ ከፈለገ ማለት ነው በህገ መንግስት አቀማመጡም ስናይ የወንጀል ጉዳይ ነው የሚከለከለው እንጂ ወደ ኋላ ተፈጻሚ እንዲሆን የፍታፊ ህግ ሊወጣ ይችላል አለ እንደዚህ አይነት እንትን አለ አዋጅ ቁጥር ስድስት ስንት ነው ፋይናንስ ተቋማት ጋር የተያዘ የሆነ አዋጅ የሆነ ጊዜ ወጥቷል እንደዚህ ወደኋላ ኋላ ተፈጻሚ እንዲሆን እንዲደረግ ግን ይሄ ይሄ ግን የዚህ ህግ ተፈጻሚነት ከወጣበት ጊዜ ከነሐሴ 8 2016 ጀምሮ ስለዚህ ከዛ በኋላ ነው ከዛ በፊት እንግዲህ የሞተ ሰው ቢኖር ሳይናዘዝ ወላጆቻቸው በሞተበት ጊዜ ያ አውራሹ በሞተበት ጊዜ ባለው ህግ መሰረት ነው የሚሆነው ምክንያቱም አንቀጽ 826 የፍታብየር ህግ ቁጥሩ ማለት ነው ምንድነው የሚለው ኦፕኒንግ ኦፍ ሰክሴሽን ወይም ደግሞ የውርስ መከፈት ላይ የሚያወራው ምንድን ነው የሚለው አንድ ውርስ ማች በሞተበት ሰዓት በሞተበት ቦታ ይከፈታል በዛን ጊዜ ነው መብቱ የሚተላለፈው ብሎ መውሰድ ይቻላል ስለዚህ ተፈጻሚነቱ ወደኋላ ላሉ ጉዳዮች ከዚህ በፊት ለተሰሩ ስራዎች ተፈጻሚ አይሆንም ማለት አይ መንግስት ሰራተኞች ያው አዋጁንም ስለሚያውቁ መሬት አናገኝም ብለው ወላጆቻቸው ሲሞቱ ዝም ብለው ቆይተዋል በመሬት አጠቃቀም ዲስክም አልቆዩም ማን አልጠየቁም ፍርድ ቤትም ክርክር አላደረጉም አሁን የህዋሽ ሲመጣ ሁለቱንም ስላላደረግነ ተጠቃሚ እንሆናለን ወይ ነው ያ ባለፈውን ብለናል እንግዲህ ይሄ የህጉ የህጉ ችግር ነው የቀድሞው ህጎች የአሁኑ በቃ እንደዚህ ነው መሆን ያለበት ታየኮ የመንግስት ሰራተኛ ደሞዝ ተብሎ ልጆቹ እስከሚራቡበት ድረስ የሚያደርስ ደሞዝ ነው አሁን ያለው አይደል የዩኒቨርሲቲ መምር ሆኖ የተለያየ እያነሳ ነው ስለዚህ ያንን ሰው በዝቅተኛ ኑሮ የሚኖር ሰው የመንግስት ሰራተኛ ነ ብለ መሬት እንዳትወርስ ማድረግ ጎጂ ነው ይመስለኛል እንግዲህ ረቂ ቁድም በዚህ ልክ ማየት ይጠይቃል ከዛ ጋር የሚያያዝ ነው እና ግን የሚጠየቀው ከዚህ በፊት ያለው የተሰራው ስራ ጎጂም ሆነ ጠቃሚ እንደ ይረጋል ይቆያል ይረጋል ያማ ካልሆነ የተሰሩትን የሚያፈርስ ከሆነ አስቸጋሪ ነው ማለት ነው ሌላው በስጦታ ያገኘውትን መሬት ከናቴ በስጦታ ያገኘውትን መሬት ደብተር አስርቼበት ከባለቤቴ ጋር አስር ዓመት ቆይተናል በትዳር ልጆችም ወልደናል አሁን ፍች ፈጸምን መሬቱን የማካፈል ግዴታ ህጉ ይጥልብኛል ወይ በዚህ ላይ ምን ይላል ይላል እንግዲህ ጥያቄው የቤተሰቡን ህግም ትንሽ የሚነካ ነው ምንድን ነው የሚለው አዎ ምንድን ነው ይሄ ዝሮ ዝሮ በስጦታ ወይም በውርስ የተገኘ ሀብት ህጉ ላይ የግል ነው በቤተሰብ ህጉ ላይ የግል ነው የሚለው የአዋጁም የመሬት አዋጅም ቢሆን የግል መሬት ከሆነ የግል ነው ነው የሚመዘገበው ካስመዘገበ ወይ ካስመዘገበችው ግን የጋራ ይሆናል በደብተው ማለት ነው ካለዛ ግን በግል ያገኘው በግል ካስመዘገበ የግል ነው የሚሆነው ፍች ቢኖር የግል ሀብት ይሆናል ማለት ነው የመሬት አዋጁ መሬት ስለሚገኝበት ከመንግስት የሚገኝ መሬት ባል ወይም ሚስት የግል መሬት ካላቸው መሬት የሌለው ተጋቢ ከመንግስት የማግኘት እኩል እንደሌለው ሰው የማግኘት መብት አለው ይህ ሁሉ የሚያመለክተ ምንድነ የግል መሬት ከሆነ የግል ነው የሚቀጥለው ማለት ነው እዚህ ላይ ግን ለጎጆ መውጫ ተብሎ የተሰጠ ካለ ጥንቃቄ መደረግም አለበት ለጎጆ መውጫ ተብሎ አሁን ወላጆች ለተጋቢዎቹ የሚሰጧቸው መሬት ከተየጋራ የሰበርም የሰጠው ትርጉም አለ እሱ ከሆነ በጋራ የተሰጡት ለጎጆ መውጫ ተብለው የተሰጡት ከሆነ በግልጽ ስጦታ ወይም ሙርስን ተብሎ ለከሌ ሰጥቸዋለው ተብሎ የተመዘገበውን ነው ሌላው ዋስትናን በተመለከተ ስራ ስንቀጠር መሬትን በዋስትና ማስያዝ እንችላለን ወይ የሚል ጥያቄም ተቀብለናል እንዲሁም ውርስና ስጦታን ከመሬት አንጻር ልዩነታቸው ምንድን ነው የሚለውን አብረን እንየው ው ጥያቄዎች እንደራረብኳቸው ካለን ሰአት በአብሮ መመለስ ያለበትም ደግሞ እኩል ወራሾች እኩል ሁሉ የመውረስ መብት የላቸውም የሚባላል ከዚህ አንጻር አንደኛው ወራሽ ከፍተኛ መሬት ይዞ ካለ ሌሎቹ ምን የለላቸው ከሆነ እኩል ነው ወይም ይካፈሉ ከዚህ አንጻር ፍታዊነት የመጠቀም ፍታዊነትን በተመለከተ ምላሽ ብትሰጡን የሚልለ እሱ ጥሩ ከአሁኑ ጥያቄ ብንጀምር የኩል የመጠቀም መብት በውርሱ እኩል ነው ቅድም የሌላ ንብረት እንዳነሳ ነው አንተ በጣም ብዙ ሀብት ስላለህ አቶርስም ተብሎ አይከለከልም ብለናል የመሬት ግን ዝሮ ዝሮ የከፍተኛ የመሬት የመጣ መሬት አለ ስለዚህ አንድ ሰው ነው እሱ ይታወቃል አዋጁ ላይ በቃ እንበለው ከፍተኛ አለ ለምሳሌ 12 ቃዳ ከሆነ ብለንዱ ብንወስድ 12 ቃዳ ቀድሞ ካለው የራሱ ከዛ በላይ አንድ ወራሽ እንዲጠቀም አይፈቀድም ማለት ነው ነው እንደ ባለ ሀብቱ ያለ ገደብ የሚካፈለው አይደለም አቶርስም አይባልም ነው እንጂ የከፍተኛ መጠን ካለው በተለይ የመሬቱ መጠን የመሬት መጠን የገቢ መጠን አልተወሰንም የመሬት መጠን ግን ከፍተኛ ካለ አይወርስም ነው ስለዚህ ወደ ማን ወደ ሌላው አነስተኛው ከፍተኛው መጠን እስከሚመጣ ግን መሬት አለ ተብሎ ሳይከለከል የመውረስ መብት አለው ነው ያንን ማየት እንችላለን ማለት ነው ሌላው የተነሳው ጥያቄ ምንድ ነው ምንድነው ለዋስትና ሲቀጠሩ የግለሰብ ዋስትና እንደሚያቀርቡት ከታወቀ ማይክሮ ፋይናንስ በማስያዝ ገንዘብ ይበደራል ነው አላማው ተለይቶ ነው እንጂ ለሌላ ለቅጥር ለሌላ ምናምን አይሆንም ግን ገንዘብ ለመበደር ግን የሌላ ሰው መሬት ማስያዝም ይቻላል ያሳያል ብቻ መሬቱ በዛ ልክ ስለተፈቀደ ማለት ነው እሱም መሰረት አድርጎ ነው መታየት ያለበት ነው መልካም ያላነሷቸው ያልተነሱ የደረሱን ጥያቄዎች ውስጥ አንድ ትኩረት የሚስብ ስጦታ በትልቅ ከተሞች ተከልክሏል በአማራ ክልል እሱ ህጋዊ ነው ወይ የሚል ጥያቄ ስጦታ ስንሄድ ስጦታ ይሄ በትልቅ ከተሞች ተከልክሏል እንግዲህ እኛ እስከምናውቀው ድረስ ዝሮ ዝሮ አንድ ሀገር አንድ ክልል መመራት ያለበት በህግ ነው ህጉ ደግሞ አዋጁ ምን ይላል ነው ደንቡ ምን ይላል ነው መመሪያው ምን ይላል ነው እንጂ በቀላጤ መሬት እንዳይሰጥ ማገድ አይቻልም ነው በግልጽ ተላልፈው ስለሆነ የምናየው ማለት ነው ይልቁንም ማድረግ ያለባቸው አሁን እናውቃለን በትልልቅ ከተሞች ላይ እንደተባለው መሬት ስጦታ ለምን ይከለከላል ሲጀመር ስጦታ ሰጭና ስጦታ ተቀባይን ህጋዊ መብት አላቸው ወይ ነው ተጣራጋግጠው ሰጪ ህጋዊ መብት ካለው ያለው መሬት በህገ የተፈቀደለት ስለሆነ ለሚፈልገው ሰው በህጋዊ መንገድ መስጠት ይችላል ከተማው ልታሰፈው ከሆነ ካለው ከሰጩም ሆነ ከተቀባዩ ላይ ለህዝብ ጥቅም ተብሎ ማንሳት ይቻላል ፎርማሊቲውን አሟልቶ ስጦታ እንዳይሰጥ ለምን ይከለከላል ነው ስለዚህ በህግ አግባብ የተከለከለ ነገር የለም ወረዳዎችም ላይ ልክ እንደዚህ ሜትሮፖሊታን ከተሞች እንደተከለከሉት ላይ ያን ሰርኩላር ይዘው እያስተናገዱ አደለም ነው እሱ እንግዲህ አሁን እንደ አይነት ሰርኩላሮች ህገ ወጥ ናቸው በነገራችን ላይ ያው ህዝቡ የትምት ስለማይለው ነው እንጂ ህገ ወጥ ናቸው እነሱ ነገሮች መታረም አለባቸው መስተካከል አለባቸው ሁሉም ነገር በህግ አግባብ ነው መመራት ያለበት የሚል ነው ልናነሳ የምንችለው ማለት ነው በቃ የመጨረሻችን ጥያቄ እንግዲህ ስጦታ ልጅ ቅድም ብለናታል ልጅ እያለ ለሌላ መሬት ሙሉ መሬቱን መስጠት ይችላል ወይ አንድ አውራሽ ባጭሩ የአዋጁ አንቀጽ 13 ላይ ምንድን ነው የሚለው የአዋጁ ላይ አካል ጉዳተኛንና አካለ መጠን ያላደረሰ ልጅን ወይ አካል ጉዳተኛ ልጅ ካለው እነሱን በሚነቅል መልኩ እነሱን ነቅሎ ለሌላ ሰው መስጠት አይቻልም ነው ከአካለ መጠን ያደረሱትን ግን ነቅሎ መስጠት ይቻላል ስለዚህ አካል ጉዳተኞችን እና አካለ መጠን ያላደረሱ ልጆችን ጥበቃ ያደርጋል ማለት ነው መሬቶች ከሰጠኩ ከውርስ ተነቀሉ ሁሉ ማለት ነው ውርስ መንቀል አይሆንም እንግዲህ ስጦታና ውርስ ልዩነታቸው አንዱ እሱ ነው ውርስ ከሞተ በኋላ የሚፈጸም ስለሆነ በህግ የሚመራ ነው አብዛኛው ነገር ስጦታ ግን በህይወት እያለ አጠቃላይ ንብረቱን የመከፋፈልን ውጤት የሚያመጣ ስለሆነ ብለን መውሰድ እንችላለን ነው መልካም እንግዲህ በሁለት ሳምንት በርከታ ሀሳቦችን አጋርተውናል በአዲሱ የገጠር መሬት አስተዳደር ና አጠቃቀም አዋጅ ቁጥር 1324 ህዝባር 16ን በተመለከተ ለተመልካቾች ጥሩ ውይይት አድርገናል ባለፈው ሳምንትም በነበረው በስልክ ጥያቄዎችን ምላሽ ሰጠናል እንዲሁም በመልእክት የደረሱን ምላሽ ሰጠናል ለዚህ አበርክቶት በአዘጋጁ ስም በፍሳ ማስታወቂያ ና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ከልብ እናቀርባለን እናመሰግናለን ጠበቃና የግ አማካሪ በሪሆን አዱኛ ተመልካቾቻችን ላለፉት ሁለት ሳምንታት ስናቀርበው የቆየው የተሻሻለው የገጠር መሬት አጠቃቀም ና አስተዳደር አዋጅን በተመለከተ ያቀረብንላችሁ ፕሮግራም በዚሁ ይጠናቀቃል ይህ ፕሮግራም ወደ እናንተ እንዲደርስ ያደረጉትን የአማራ ሚዲያ ኮርፖሬሽን ሁሉም የቴክኒክ ሰራተኞችን እያመሰገን ፕሮግራሙን አዘጋጅቻ ያቀረብኩላችሁ ጠበቃና ህግ አማካሪ ፍሳ ሲሰኑ ነኝ ሳምንቱ የሰላም እንዲሆን ተመኘን ሰላም